ላይ ነው። እሺ ዱብዱብ ያልኩ አሪፍ ነው ተመችቶኛል፣ ግን አይሆንም ይሄ ቦታ ለምን ዱብዱብ ነው? ይሄ አቋራጭ ያሉን ለምን አጠቀሙና አቋራጭ ያሉን ልብስ ጨቀየ። እግዚአብሔር ልብስ ጨቀየ። አዩ እዩ ጭቀው ራስ ያው ኖርማል ነው። ባክ ወንድ ልጅ አይደለ? ወንድ ልጅ ስደት ሄዳል ስንት ነገር። ወይኔ ወይኔ ናቲ የጅብ እርግጠኛ ነህ? ናት እስቲ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ያው ዛሬ የምንገኘው ከስራ ቲዩብ ጋር ያው እንደምት ዝጋ አለ። አሁን ያለንበት አካባቢ ወደ መናገሻ ነው። አሁን ታቦታ ገብታ እኛ ደግሞ ያው ከመጠናቀር በረከት አይለፍም ብለን ወደ ጋራ መድኃኒዓለም እየሄድን ነው። ቦታው በጣም የሚያምር ቦታ ነው። እናም ደግሞ በጣም ትንሽ እዚህ ቃል ባላት ይገርማችሁ አለት ይገርማችሁ ንድ ቦታውን ያው እንደምታዩት ነው። እኛ ፍቅር ነው ያጣ ነው እንጂ ቦታው በጣም ነው የሚያምረው። ያው ተራራ እንደምታዩት ነው። ተራራውን በጣም አሁን ደግሞ በጣም ሰፊ ጫፍ ልብት እናሳያቸው። አሁን እየሄድን ነው ወደ ጋራ መድኃኒዓለም ስንደርስ፣ ያው እኛ ላይ የሚደርሰው በረከት እናንተ ላይ ይደርሳል ማለት ነው። መንገደኛው እንደምታዩት ነው። መንገደኛውም ይመጣል፣ እኛም እየሄድን ነው። እንግዲህ ያው ሰዎች ፍራም እየሄደች ነው። ያው እዛ ጋር ትንሽ ድክም ብሎታል፣ ይደክማል። በእውነቱ መንገደኞችም እየመጡ ነው እንደምታዩት፣ እነሱ ደርሰው እየመጡ ነው። እና በእውነቱ አሁን እንግዲህ ያው እየሄድን ነው። ገና የሚቀረን ይህን ሁሉ እንወጣለን ወደ ላይ። ያው ናቲም አለች በረከት ለመቀበል። ያው ወጣ ማለት አለባችሁ። ያው አንዳንዴ ግድ ነው። እኔም ባይዘዌ ሁለተኛ ነው ከዚህ ጋር ስወጣ፣ ግን ያው ድንግል ማርያም እኔ ባይዘዌ እኔ የመጀመሪያ ነው። በነገራችን ላይ የመጀመሪያ ነው እንዲህ ስወጣ። በጣም ደክሞኛል እንደምታዩት፣ ትንፋሽ አልቻልኩ። ያው እዛ ጋር ሰዎቹ እየወረዱ ነው። አሁን የምንሄድበት ቦታ ጋራ መድኃኒዓለም ይባላል። በጣም ትልቅ ነው። ተራራውን በኋላ እናሳያቸዋለን። መጀመሪያ የነበር ነው እንደምታውቁት መናገሻ ማርያም ነው። እንደምታውቁት ቅድም እንደነገርናችሁ ማለት ነው። መናገሻ ማርያም ደግሞ ሮ ዘራ ያቁ ይዞት ሲመጣ ያው መስቀሉን ቁጭ ያደረገበት ቦታ ነው። መናገሻ ማርያም ማለት ነው። ከዛ ከሱ ከግማደ መስቀሎች መሀል አንዱ መስቀል እዚህ አርፎ ነው ሄደው አርፎ ነው አሁን ደግሻ ነገር እና በጣም ብዙ ታምራ የተሰራበት ቦታ ነው ቤተክርስቲያን። አሁን ደግሞ ወደ ጋራ መድኃኒዓለም እየሄድን ነው። ያው ሰው ይመጣል። ሰው ይቀረናል። ያው በጣም ትልቅ ሰዎች ምናምን ናቸው በብዛት። በቃ ደከማ ትወጣም። ያው ትልቅ ሰዎች አታይም? ትልቅ ሰዎች ናቸው
እየመጣሉት ምን ያህል ጥንካሬ እንዳለ ማየት ይቻላል። ልዩነት በትውልዱ እኛ ደክመናል፣ እነሱ ጠንክረው ደርሰውም እየተመለሱ ነው። ይቀረናል ሊሆን እንደምታዩት ገና እዚህ እንዴት ዞርኩ ነው የምታያችሁ ከሆነ ያው ወደዛ ከተማ ይታያል። ያው ከታያችሁ እንግዲህ ያው ዙም ማድረግ ስለማልችል ነው ካሜራችን ምንድነው የሚለው እስቲ ይሄ ነገር ቅዱስ ከተማ ቅዱሳን ከተማ ቁሻሻ መጣል የተከለከለ ምን ያህል ቅዱስ እንደሆነ ቦታ ያሳያል። አየ ምን ያህል ቅዱስ እንደሆነ በቅዱሳን ባሉበት ቦታ ቁሻሻ መጣል አይቻልም ይላል። እየደረስን ነው። ቅዱስ የሆነ አካባቢ ነው። ይሄ ወደ ታች ይታየው ነው። ይሄ አይዩ ዘገ ተራራ ያለ ነው። በጣም ከፍተኛ ያለ ከተማ አለ። ወደዛ የምታያችሁ ከሆነ ከተማ ማን ይታያል? ይሄ አሁን እንግዲህ ያለ ነው መናገሻ ነው። መናገሻ ማታቆማላችሁ እንግዲህ በዛ አጋጣሚ እያሳየናችሁ ነው። ብትመጡ ደግሞ የተመረጠ ነው። መታችሁ ብታዩት በአካል ብታዩት ደስ የሚለው ተፈጥሮ፣ የአየር ሁኔታ፣ ቀሉ ነገር በጣም ደስ የሚል ነገር ነው። እይታው ምኑ በዛ ላይ የተቀደሰ ስፍራ ነው። መናገሻ ቅዱስ መስቀሉ ያረፈበት ቦታ ነው። ያው በዛ አጋጣሚ ከመጣችሁ ተባርካችሁ ትሄዳላችሁ። እንዳለው እንጋብዛለን፣ እንድመጡ እንጋብዛለን። እሱ እንዳለው ነው። ያው እንግዲህ እንድመጡ የገዳም እናትና አባቶቻችን ምን ያህል ይሄንን ነገር እንደሚመላለሱት አሁን የተረዳናችሁ። በጣም ከባድ ነው፣ አልፊ ነው። በጣም ተረድተናችኋል። ዝም ብሎ መታችሁት ቀላል ይመስላል ሲታይ፣ ይሄን ነው የሚመላለሱት። በዚህ አጋጣሚ ለጸሎት ያው ቅድም እንደተነገረ ያው ብዙ መነኮሳት አሉ፣ ያው የሰራው ይገኛሉ ብሏል። እና ያው እነሱ መጣችሁ ባቀማችሁ ብታግዙ አሪፍ ነው ማለት ነው። ያው እየወጣ ነው በጣም ሰዎች ምን እንደምታዩ እየተመለሱ እኔ ያለው ቀልጭ ያለው አያልቅም፣ አልቻልኩም። ያው አልቻለም ማለት ነው። ልንጨርሰው አልቻለም። ይወጣል እንደው ያለ እረፍት ወጣ ነው። እኛ እውነት ምንም አላረፍንም እስካሁን ቁጭ አላለም። ገና አላለቅም። ምን ማድረግ ይቻላል? ግን ቦታው በጣም እሱ በዚህ ካልሄድን እያለ ነው። እኔ ደግሞ አቋራጭ ይችን አይቻሉ በዚህ ሄድ እያልኩት ነው። ያው ከጠፋንም እንግዲህ ምን ያው የት እንጠፋለን ብለህ ነው። ያው እንግዲህ ሰዎቹ ያው ከዚህ ነው የሚመጡት። ያው እኛ በዚህ በአቋራጭ በጫካው እንሄዳለን ብለናል። እስቲ
ፈጣሪ ይርዳን። ያው ጀምረናል በጫካው። ቀጣ ከምን ይድሻላል? አየ ሰው መዚህ ያቆርጣል ያስተውቃል። ምን ነው ኃይለኛ ጥቅጥቅ ጫካ ነው። አየ ሰው አለ ሰው አለ። እዛ ጋ ቅዳሴ፣ ደስ የሚል ቅዳሴ እየሰማን እንገኛለን። ብቻውን አንድ ሰው ይቆም። ምንድን ነው ተመስጦ እያቀረበ ይገኛል። ብቻውን ጫካ ውስጥ ብቻውን ዛጋ እንደምት ልጆች በጣም ደክሞችዋል። እንቀጥል ጉዞችን እንቀጥል። ያዩኝ መስለኝ ወደዚህ መጣ ይመስላል። ያው ዛጋ እንደምታያቸው አቅቷቸዋል። ይሁን አቋራጭ እየተቀመን ነው። እስቲ ከመጡ እንጠራቸዋለን፣ ካልመጡም ያው በዛው መሄድ ይችላሉ። ምክንያቱም አንድ ቦታ ስለምንሄድ በቃ እንዱ አይመጡም። አቆታል ያው አቆታል። እንዴ በቃ ጫካ ውስጥ ወንድማችን ቪዲዮ እየሰራ አግኝተነዋል። ሰላም እንዴት ነህ? እንኳን አብሮ አደረሰን። አለን አለን። ሰላም በላቸው። ያው እየሄድ እንገኛለን። እንግዲህ እንደምታዩት ጫካ ውስጥ እኔና ናቲ ብቻችንን። ያው ይቀጥላል። ያው ከቤትም ስንወጣ ስንት ይዘን እንወጣ ነው ናቲ? እሱ ለ150 እኔ 300 ይዤ እንወጣ ነው። አጠቃላይ እኛ ብዙ ነገር አሰብን። የ550 ብር ቻሌንጅ ነበር ያሰብነው። ያው ብዙ ነገር አሰብን፣ አልሳካም። 300 በታክሲ ምሽክ ብላለች። ሳናስበው እኛ 50 ብር ታክሲ 50 ብር መስሎን ገባን። ታክሲ ስንገባ ማለት 300 ብር 150 ለአንድ ሰው አስቡት። ያው እንዴት እንደምታውቁ 300ዎችን በአንድ ከሰረ ማለት ነው። አሁን ያለው እጃችን ላይ 250 ብር ነው። 250 ብር እንዴት ወደ ቤት እንሄዳለን የሚለውን ነገር አብረን የምናየው ይሆናል። እስቲ በ250 ብር ወደ ቤታችን እንደርሳለን የሚለውን እናያለን። እስቲ አሁን ጫካ ውስጥ ያለ ነው። በእግር እያሰብን ነው። ያው በእግር እያሰብን ነው። ያው መስዋዕትነት ያው እናንተም እንግዲህ ትረዱናላችሁ። ያው ላይክ ግጩን። ሌላው ነው ማለት ላይክ ደክሞኛል። ሳንደርስ አንቀር መሰለኝ። አልደረስም። ያ ቤተ ክርስቲያኑ ነው። ሰዎች ያያሉ። ሳንደርስ አንቀር መሰለኝ። ያው ጸበል ይዟል። በቃ ከዚህ ነው የሚሆነው። እዚህ ነው የሚሆነው ናቲ። ቤቱ ጋር ዞራ ደረሳችሁ? እሺ፣ እናመሰግናለን። ደርሳችኋል ብለውናል። እስቲ እንግዲህ እናያለን። አብራችሁን ቆዩ። ያው ደርሰናል። እንግዲህ ቤተ ክርስቲያኑ ይህን ይመስላል። መናገሻ ጋራው መድኃኔዓለም አንድነት ገዳም በ360 ዓመተ ምህረት የተመሰረተ ነው። ምን ያህል እድሜ እንዳለው አስቡት። አሁን እንደምታዩት ቤተክርስቲያን ውስጥ በጣም ያምራል። በጣም የሚያምር ስትራክቸራል ዲዛይን ያለው ይሄ በጣም ነው የሚያምረው። ያው እንደምታዩት ህንጻው አሰራሩ ያው እየገባ ነው ወደ ውስጥ
ይሄ ምንድን ነው አልገባኝም። የክርስቲያን ወጣ ነው ያምሩ አንተ። ሰላም አሉ ጸጥታ ደስ ይላል። ቤተ ክርስቲያን ውስጥ እንደምታዩት